የ2017 ዓመተ ምህረት የመስቀል በዓልን ምክንያት በማድረግ ስቴራ ወቀና ጎሳዬ ተስፋዬ ባሳለፍነው ሳምንት መጨረሻ በተባበሩት አረብ ኤሚሬቶቿ ዱባይ ከተማ የሙዚቃ ዝግጅታቸውን አቅርበዋል። ጂፓወር የተባለው ኩባንያ ባሰናዳው በዚህ ዝግጅት ላይ ቁጥሩ ከፍተኛ የሆነ ተመልካች ይገኛል ተብሎ ቢጠበቅም የታሰበውን ያህል ታዳሚ እንዳልተገኘ አዘጋጆቹ ገልጸውልናል። ድምፃዊ ጎሳዬ መድረክ ላይ የሙዚቃ ስራውን ካቀረበ በኋላ በቦታው ለነበሩ ታዳሚያን ያልተጠበቀ መልእክት አስተላልፏል። ድምፃዊው ተመልካቾቹን አንዴ ሁላችሁም የሞባይል ስልካችሁን እንድታወጡ እፈልጋለሁ፣ እንድትቀርጹኝም እፈልጋለሁ የሚል ጥሪ ካቀረበ በኋላ ከአዲስ አበባ እዚህ ድረስ የመጣሁት ከእናንተ አድናቂዎቼ ጋር ለመገናኘት ነው። ሆኖም ከዚህ ኩባንያ ጋር የጨረስኩት ጉዳይ የለኝም። ፋይናንሻል የጨረስኩት ነገር ባይኖርም እናንተን አክብሬ ለዚህ ብዬ ነው ከእናንተ ጋር ቆይታ ያደረግኩት ሲል ተደምጧል። ጎሳዬ ይህንን የሙዚቃ ኮንሰርት በዱባይ ለማቅረብ ሁለት የተለያዩ ውሎች በተለያዩ የክፍያ መጠን ተዋውሎ እንደነበረ ኢትዮፒካ ሊንክ የተመለከታቸው ሰነዶች ያሳያሉ። በእነዚህ ውሎች መሰረት ሊከፈለው ይገባ የነበረ ገንዘብ እንዳልተከፈለው አርቲስቱ መናገሩን ሰምተናል። በዚህም ምክንያት ድምፃዊው በአዘጋጆቹ ላይ ያለውን ቅሬታ በመድረክ ላይ ከገለጸ በኋላ በአዘጋጆቹና በአርቲስቱ መካከል የነበሩ አለመግባባቶች መባባሳቸውን አረጋግጠናል። በጉዳዩ ዙሪያ የኮንሰርቱ አዘጋጅ ጂ ፓወር ኩባንያ የፕሮጀክት ስራ አስኪያጅ የሆኑት ወይዘሮ መዓዛ ፈንታውና የጎሳዬ ተስፋዬ ስራ አስኪያጅና የትዳር አጋሩ ወይዘሮ ገነት ተስፋ ሁነኝን አነጋግረናቸው በተፈጠረው ክስተት ዙሪያ ምላሻቸውን ሰጥተውናል። ጂ ፓወር ከአስቴርና ጎሳዬ ዝግጅት በፊት አምስት ድምፃውያን የተካተቱበት ኮንሰርት ጳጉሜ 2 ቀን 2016 ዓመተ ምህረት ሊያዘጋጅ አቅዶ ነበር በማለት ምላሻቸውን የጀመሩት ወይዘሮ መዓዛ፣ ይሁንና ቀኑን በማራዘም ከታቀዱት አምስት አርቲስቶች መካከል አንዱ የነበረው ጎሳዬ ተስፋዬን በመያዝ ሌላ ኮንሰርት ለማዘጋጀት እንደወሰኑ፣ ለዚህም ለድምፃዊው ቀደም ብሎ ሊከፈለው ከነበረው ገንዘብ የ25 በመቶ ጭማሪ ማድረጋቸውን ይገልጻሉ። ጎሳዬ ክፍያ ሁለት ጊዜ ነው የተራዘመለት። ዲቴይሉን ማወቅ ከፈለክ ከነ አንዱ አለም ጎሳ ጋር ተፈራርሞ 25% ተከፍሎት ፖስትፖንድ እንዳደረግን ለሁሉም ሲነገር ተነገረው። ከዛ የእሱ ስኬጁል ብቻ ነበረ ፊት የሚያደርገው የመስቀል ላይ መስራት የሚፈለገው እሱ ነበር እና ፖስትፖን ስላደረጋችሁ ብር ጨምሩልኝ አለ፣ ተጨመረለት። እሺ፣ ከዛ በኋላ በዛ ከተቀጠለ በኋላ ብሩ እዚህ 50% ቀድሞ ተከፍሎታል። 50% እንደገና ተቀበለች። ባለቤቱ ጋር ነው ኖርማሊ የምንነጋገሩ። ከሷ ጋር ተቀጠለ፣ 50% ወሰደች። ወይዘሮ መዓዛ ይህንን ቢሉ ኢትዮፒካ ሊንክ የተመለከታቸው ሁለት የውል ሰነዶች ግን የተለያዩ ጊዜና ቀን በተለየ ክፍያ ተዋዋይ ወገኖች ውል መፈረማቸውን ያሳያሉ። የጎሳዬ ስራ አስኪያጅ ወይዘሮ ገነት በበኩላቸው የጳጉሜው ኮንሰርት ሲሰረዝ ከአስቴር አወቀ ጋር ለሚደረግ ሌላ ዝግጅት አዲስ ውል መዋዋላቸውን በመናገር ምላሻቸውን ጀምረዋል። 25% ከፈሉን ከተዋዋልነው ውል፣ ሌላው ቀሪ ደግሞ በ20 ቀን በነሐሴ 20/2016 ሊያመጡ ሲገቡ ስልካቸው ባለማንሳት በውሉ መሰረት ሳያመጡ ቀሩ። ስለዚህ ቀኑ ደረሰ፣ ችግር የለውም ዱባይ እንሰጣቸዋለን ተብለን ነበረ። ስለዚህ ኮንሰርቱ በእነሱ ምክንያት ስለተሰረዘ በውላችን አንቀጽ 3(3) መሰረት፣ ስለዚህ ይህንን በዚህ ሂሳብ መሰረት ብራችን እንዲሰጡን ጠየቅናቸው። ይሄኛውን እሺ እንሰጣለን። ስለዚህ ይሄ ውል ሁለተኛ ውል የተዋዋል ነው ደግሞ በ16/09/24 ነው። ስለዚህ ይህንን ስንዋዋል 50% አዲስ አበባ ሊሰጡን፣ 50% ደግሞ ኤቨንቱ 3 ቀን አስቀድሞ ለአርቲስቱ በዝግጅት ቦታ ሊከፍሉ፣ ዛት ሚንስ እኛ የገባ ነው ዱባይ ከ3 ቀን በፊት ነው። ስለዚህ ስንገባ በውላችን መሰረት የተባለውን 50% ሊሰጡን ይገባ ነበረ። አዲስ አበባ ላይ የተባለውን 50% በአዲሱ ውል መሰረት ተቀበላችሁ? በአዲሱ ውል መሰረት ተቀብለናል። ከዛ በኋላ ግን እዛ ስንገባ ኤርፖርት ስንገባ፣ ከዛ ዝግጅቱ ቦታ ስንሄድ በውላችን መሰረት ብሩ እንዲሰጡኝ ጠየቅኳቸው። ዛሬ ድካም ነው እናንተን ስንቀበል እራት ስናበላና
ነገ እናደርገዋለን አሉኝ ወይዘሮ ማዓዛ። እኔ ንግግሬ ከወይዘሮ ማዓዛ ጋር ነው። ስለዚህ በዛ መሰረት በነገታው ጠበቅኳቸው፣ በጣም ጠበቅኳቸው፣ ሳይመጡ ቀሩ። እስከ ሌሊት ጠበቅኳቸው፣ ሳይመጡ ቀሩ። ከዛ በኋላ ሚድናይት ካለፈ በኋላ የሆነ ሆቴል ነኝ ያለሁት ምናምን አሉኝ። ማግኘት ስለሚገባ እሳቸውን መገናኘት አለብን ብዬ በግድ ሚድናይት አልፎ ተገናኘን። አሁን ብሩ እጄ ላይ የለም አሉ። ይሄ ትክክለኛ ስራ አይደለም፣ እንደዚህ አይነት ስነ ስርዓት አይደለም። አርቲስቱ በሀገሩ ይከበራል፣ ሰርቶ ነው አይደለም የሚከፈለው፣ በነጻ አይደለም። ስለዚህ መከፈል አለበት አልኳቸው። ነገ መጣለሁ አሉ። ሳይመጡ ቀሩ። ልክ ኮንሰርት እኛ ያረፍንበት ሆቴልና ኮንሰርቱ የሚሰራው አንድ ቤት ነው። ስለዚህ የኮንሰርት ህዝብ የሚገባው እየገባ እያለ እሳቸው በማታ መጡ። ጂ ፓወር በቀጣይነት ከጎሳዬ ጋር የማያግባቡት ነገሮች እየተባባሱ መሄዳቸውን ወይዘሮ ማዓዛ ይገልጻሉ። በተለይ ቀድሞ የተከፈለው ክፍያ የአዲሱ ውል አካል መሆን የለበትም የሚልና ለድምፃዊ ልጅ ቢዝነስ ክፍል የአውሮፕላን ትኬት ሊቆረጥ ይገባል የሚሉ ጥያቄዎች ልዩነት እንደፈጠሩ ያስረዳሉ። የልጅን ትኬት ምንድነው ቢዝነስ ክላስ ቁረጡ፣ በፊት የከፈላችን 25% ስላራዘማችሁ እንደ ካሳ አይሆኑ ምናምን ማለት ሲጀመር እዚህም የኛ ፋይናንስ አግኝታል ነው። እንደዚህ አይነት ነገር የለም። ላይክ እኛ ለቻሪቲ የምንሰራ አይደለም። ስለዚህ አንዴ ወርድ ነው እንደሰራ ነው የምንሰራው። 5% ተከፍሏል፣ በጎሳ አካውንት ነው የገባው። እንዲሁም መጀመሪያ ጊዜ መቼ የሰጣችሁኝ ነው ያለቻት እና ስክሪንሻቱ ስናሳያት ነው አይ እሱማ ካሳ ነው ምናምን ያለችው ማለት ነው። እንደን ምን ሆነ እኔ ዱባይ እያለሁኝ ፋይናንሳችን እስኪ አንድ ደውልሻ ናቢያ ላይ ደውዬ ያናገርኳት ደግሞ የተናገራት ያኔ እኮ እንደዚህ ፖስፖን ስታደርጉ ባስ ወደኋላ ተመልሳ ነው እኔ ወርድ ባይ ወርድ እንዲያውም ሁለታችንም ወሰን ሪከርድ የተደረገውን የቴሌግራም ቮይስ ሚዲያ ላይ ባወጣ ሁሉ ደስ ይለኛል። ያኔ የተደረገው እኮ እንደዚህ እኛ ሞራላችነት ይዛይ ነው ለእሱ ብር ጨምረንላቸዋል። ከፈርስት አግሪመንት በኋላ ብር ተጨምሮላቸዋል የተወሰነ $1000 ማለት ነው። አሁንም ያው ላይ እነሱ ፕራይቬት ስለሆነ ስለ ቁጥር ማውራት አልፈልግም። በፐርሰንት ልናስቀምጠው እንችላለን ጭማሪው? 25% ተጨምሮላቸዋል ከመጀመሪያ ስምምነታችሁ ላይ ማለት ነው። ከመጀመሪያ ስምምነታችሁ 5% እንደን ለማንም እንደዛ አልተደረገም። የሌሎቹም አግሪመንት ጋር አሁን ላይ ፔንድ እያደረገ ነው፣ ሁሉ እናሰራቸው ነው እና ያን ያህል ነው ሪስፔክት የሰጠናቸው እነሱ። እንደን ከዛ የልጅን እሺ የልጅን ክፈሉ ስ የልጅ 370,000 ብር ነው እና ይሄም ደግሞ ሌላ ብር ነው $303,000 ማለት ነው። አግሪመንቱ ላይ የለም ያንቺን በቢዝነስ ክላስ ከበር አደረገ። ኖርማሊ ማኔጀር የሚሄደው በሬጉላር ክላስ ነው። እሱንም ከክፍያ የሚቆረጥ ምናምን ነበር መጀመሪያ ላይ የተባለው። ካምፓኒያችን እንደዛ ግሪዲም አይደለም። ኢቼንድ ኤቭሪቲንግ ምችን የሚቆርጥ ምናምን አይደለም። ለስራ ስለሆነ እሱንም ከተተወ በኋላ ምንድነው በስልክ ያልኳት ነው። ገኒ አሁን ወር አደ 11 እየደጋገምች እንደዚህ የምትይ ከሆነ ፒዋን ካንስል በቃ ኢትዮጵያ እያለሽ ካንስል አርቱ በቃ ከፍለንሻል 75% 25% ነው የሚቀርሽ። በቃ አሁን እኛ አስቴር አለች በዛ ምክንያት ማሪ ብራዘር ኤክስቴንድ ተደርጎባቸው በዛ ክፍያ ላይ መጡ። የአርቲስት አርቲስት ማንም ቢሆን ገባ በቃ አውት ኦፍ እንትን የሚወራውም አንፕሮፌሽናል ስለሆነ ኮንቨርሴሽን ስታይሏም በቃ ስላት አይ በቃ እሺ ትኬት ይላክልኝ አለች። ስኬታቸው ተላከላቸው መጡ። የጎሳዬ ስራ አስኪያጅ ስለዚህ ጉዳይ በሰጡት ምላሽ የመጀመሪያው ኮንሰርት በመሰረዙ ለእኛ ብቻ ሳይሆን ለሁሉም ተሳታፊ አርቲስቶች በሙሉ ክፍያ እንደሚፈጽሙ በውሉ ላይ ተቀምጧል። ይህ የሚያከራክረን ጉዳይ አይደለም። የአውሮፕላን ትኬቱም ጉዳይ በውላችን ላይ በግልጽ ተቀምጧል ብለዋል። የነበራቸውን አለመግባባት ድምፃዊው ዱባይ እንደገባ ለድርድር እንደተቀመጡ ወይዘሮ ማዓዛ ቢገልጹም የሚያስማማ ጉዳይ ላይ አለመድረሳቸውን ገልጿል። ወይዘሮ ገነት ግን ለድርድር ሊያስቀምጥ የሚችል ሁኔታ በአዘጋጆቹ በኩል አልነበረም በማለት በመልካም ሁኔታ እንዳልተስተናገዱ ቅሬታቸውን አቅርበዋል። አዘጋጆቹ እንደሚሉት ድምፃዊው ኮንሰርቱ ሊጀመር ደቂቃዎች ሲቀሩ ወደ መድረክ ለመውጣት ፈቃደኛ እንዳልነበረና በዚህም የተፈጠሩት ሁኔታዎች በአጠቃላይ የኮንሰርቱን መንፈስ እንደረበሸ ገልጿል። የጎሳዬ ስራ አስኪያጅ በበኩላቸው ምንም እንኳን
በውሉ መሰረት ሙሉ ክፍያ ባይከፈለውም ታዳሚዎችን አክብሮ ስራውን በአግባቡ ማቅረቡን ገልጿል። ወቀሳውንም አጣጥለዋል። ከዝግጅቱ በኋላ ስለተፈጠረው ጉዳይ ከአርቲስቱ ጋር ስለመነጋገራቸው የጠየቅናቸው የጂ ፓወር ኩባንያ ፕሮጀክት ስራ አስኪያጅ ወይዘሮ ማዛ ፈንታው መነጋገር ነበረብን፣ ነገር ግን አልሆነም። ባላደረግነው ነገር ስማችን በመጥፋቱ አርቲስቱን በስም ማጥፋት ለመክሰስ እያሰብን ነው ሲሉ ምላሻቸውን አጠቃለዋል። ወይዘሮ ገነት በበኩላቸው በቀጣይ ማድረግ ስላቀዱት ነገር የሚከተለው ምላሽ ሰጥተዋል። በሚያሳዝን ሁኔታ ቅድም እንደተናገርኩት ስንሄድ ብቻ ነው ኤርፖርት የተገናኘ ነው። ከዛ ደግሞ ሁለተኛ የተገናኘ ነው የኮንሰርቱ ሰዓት ከታዳሚዎች ጋር ነው የመጡት። ስለዚህ ከዛ በኋላ ሂሳባችን እንዲከፈለንም መብታችን እንድንጠይቅም ስላላገኘ ናቸው ምንም ማድረግ አልቻልንም። አሁንም አልደወሉም። ስለዚህ እኛ የተወሰነ ቀን እንጠብቃለን። ከዛ ግን በመሀከላችን ህግ ስለሆነ ይሄ ለአርቲስት ጎሳዬ ተስፋዬ ብቻ ሳይሆን ለፍቶ ለሚያድሩ አርቲስቶች የሰሩበትን እንዲከፈላቸው ትምህርት እንዲሆናቸው በውላችን መሰረት በህግ እንጠይቃለን። ኢትዮጵካሊያ